አዎ በግልጽ ደግሞ ምናልባት ዝም ብለን ከምናሽሞነሙ ነው ብዬ ማለት እኔም ጭምር ዝም ብዬ እንዲህ እንዲህ እያልኩ ማልፎ ንግግር አለና አሁን ዝም ብዬ ባወራው ከዚህ በላይ አይሆንም ብዬ የማስበው ነገር ነው። በመንግስት በኩል የተደረጉ ነገሮች ህግ ማስከበር ምናምን እንደ ቀልድ ነው የሚታሰበው። ዝም ብላ አስበው ከሆነ በህግ ማስከበር ደረጃ ላይ አይተናል እኮ የአማራ ልዩ ኃይል የትግራይ ባንዲራ ረግጦ እንደዚህ እየቀደደ የሚያሳይ ፎቶዎችንም አይተናል። ሰዎቹም፣ ቀዳጆቹም፣ ረጋጮቹም በምስል አሉ፣ በቪዲዮ አሉ፣ በፎቶ አሉ። ማን ናቸው? የየትኛው ኃይል ስምሪት ክፍል ናቸው? ማዕረጋቸው ምንድን ነው? ግልጽ ነው። መንግስት ቢፈልግ ኖሮ የእውነት የትግራይ ህዝብ ክብር ያጎደፈ ህወሓት ነው የሚል ከሆነ እዛ ክልል ላይ ሌላ መለዮ ወይ ባንዲራ ወይ ደግሞ እንትን የሚያደርጉ ወይ ሀውልትን የሚያፈርሱ ምን የሚያደርጉ እስከ በህጋዊ መንገድ የትግራይ ሚሆን የአማራ ሚሆን መሬቱ የሆነ ነገር እስካልተወሰነ ድረስ ቢያንስ መንግስት ማስጠበቅ የነበረበት ነገር ማስጠበቅ ነበረበት። ለዚህም ነው በግልጽ በብልጽግና ፓርቲ ውስጥ እንዲያውም የአማራ ብልጽግና ፓርቲ ወይ የአማራ ብልጽግና ገፊ ነው ብዬ ነው የማስበው እኔ ከኋላ በመሆን በመገፋፋት ደረጃ የሚንቀሳቀሱ ነው ብዬ ነው የማስበው። ብዙ ነገሮችና ምክንያት ማንሳት እንችላለን፣ ግን የአክሱምን ደግሞ ስንመለከት አሁን አንድ ነገር ሪፖርቱን እየተመለከትኩ ነበረ ትላንትና። ይህንን በተመለከተ በመንግስት በኩል የወጡ በኢዜአ፣ በኢቲቪ፣ በውጭ ጉዳይ ሚኒስቴር በፌስቡክ ገጹ፣ በዌብሳይቱ፣ በምንም ሲወጡ የነበሩት ሁሉም በማስተባበል ደረጃ በምን ደረጃ ነው? ምን አስታወሰኝ መሰለ የማይካድራ ሪፖርት ትዝ አለኝ። ማይካድራ ላይ የተፈጸመው ግፍ በጦር ወንጀል ሊያስከስስ እንደሚችል አምኒስቲ ኢንተርናሽናል አሳወቀ የሚል ዜና ትዝ ይላል። ዜናው ተመልሼ ወደ ኋላ አይቼዋለሁ። ለሶስት ቀን ቆይቷል ስክሪን ላይ። ለሶስት ቀን በማይካድራ ሳምሪ የሚባል የለም ይመስለኛል፣ ወይ ሳምረ ቢሆን ነው። ሳምሪ የሴት ስም ነው ይመስለኝና ወይ ሳምሪ የሚሉት እነሱ ወይ እኔም ይመስለኝ ሳምረ የሚባል ከተማ አለ ወደ ትግራይና ምናልባት እሱ ከሆነ በሚል ነው በከተማው ስም ግን በሚጠሩት ተሳስቶም ከሆነ እኔ ማብሬ ከተሳሳት ሰብአዊ መብት ኮሚሽን የጠራው ስለሆነ እንደ ስም ወስደን ነው የምንጠቀም። አዎ ለምሳሌ ልክ በትግርኛ በርሀ የሚሉት በርሄ እንደምንለው እኛ ማለቴ ነው። እንደዛ ከሆነ ብዬ ነው። ስለዚህ ሳምሪ የተባለ ቡድን ተብሎ ሪፖርቱ ወጣ። በኢቲቪ ስክሪን ላይ ለሶስት ቀን ቆይቷል ያንን ዜና እኔ ባለኝ መረጃ ትላንትና ባየሁት። እችኛዋን እንመልከት። አምነስቲ ኢንተርናሽናል በአክሱም ከ200 በላይ የሚሆኑ ሰዎችን በኤርትራ ሰራዊት መገደላቸውን አረጋግጫለሁ፣ ይህ ግድያም ደግሞ በሰብአዊ መብት ላይ ወይ ህይወት ላይ ደግሞ የተደቀነ ትልቅ አደጋ ሲላውቶታል የተፈጸመ ወንጀል ብሎታል። እና ወንጀሉም በሚያረጋግጥ መልኩ ሪፖርቶችም ምንም አቅርቦ እንትን ብሏል። ይሄ በጣም አደጋ ነው። የማይካድራ በልዩነት እየዘገብክ የትግራይ እንትን የምትል ከሆነ ይሄ የትም አያደርሰንም። ለዛ ነው በቃሉ አንድ ነገር ፐርፐዝል እየተደረገ ነው ምልህ። አንድ ነገር ይሄ ነው ማትለው በውስጥ ዝም ብለህ ቤትህ ስትሆን ወይ የቆዘምክ ወይ ዝም ብለህ እንደው ወይ ስታነብ እያሰብክ ወይ ማስቲክ አስታኝክ የምታስበው ነገር አለ። አንድ ሀቅ አለ። መንግስት እንዴት እንደዚህ ይሆናል የሚለው እያደረገ ምክንያቱም አንድ መንግስት ራሱ ከዚህ በፊት የነበረው የቄሮ እንቅስቃሴ የኢህአዴግ 1-5 ለቄሮ ተጠቀምኩበት አላለም? በዛ ሰዓት ታዲያ ትዝ አይልህም? አሁን በስልጣን ላይ ያሉ መሪዎቻችን እየወጡ በኦሮሚያ ክልል እየተደረገ ያለው ህዝባዊ አመፅ ሰላማዊ ካልሆነ እርምጃ እንወስዳለን ሲሉ ትዝ አይልህም? አንኩ 4 ኪሎ ውስጥ ናቸው እሳቸው። ግን ምን አሉን? እኛ ሆን ብለን ነው ስናደርገው ነበር አሉን። ግን የዛኔ መግለጫ ላይ አትራኑስ ላይ ቆመው ወይ ማይክሮፎን ይዘው ሲያወሩ የነበሩት ሰላም ለማድረግ ነው ሲሉ ነበር። አሁንም ልክ እንደዛ አለመፈጠሩ እርግጠኞች አይደለንም ነው። እንደ ሀገር እየዋሸን ነው። እንደ ሀገር እየሳትን ነው። እንደ ሀገር እየታመምን ነው። ምንድንበት ምክንያት ለማምጣት ስናስብ ሌላ ነገር እየተደረደረ ነው። እና እቺ ሪፖርት አንድ በምን መልክ አያው ብለኝ እንደሆነ በሁለቱ ይሄ ደብል ስታንዳርድ የማይካድራውም በማግነን የአክሱም ደግሞ ውሸት ነው ወደ ማለት እያዘመምክ፣ እንዲሁም ደግሞ በአንዳንድ አክቲቪስቶች ህዝቡ ቁጥር ላይ ብቻ እንዲያስብ በማድረግ ሞቱን
ተትቶ ቁጥር ላይ ነው 2300 ተብሎ ሞቱ እንዲረሳ በማድረግ ደረጃ እየተከሄደ ነው። በርግጠኝነት ይሄን መናገር ስለምችለው ሌላኛው እዚ ሪፖርት ላይ ያየሁት ቀድም ያነሳውን እኔ በከፊል መግባባበትም አለ ወይ ምስማማበት የትግራይ ብልጽግና እና እንዲሁም በዋናው ብልጽግና ያለው የሐሳብ መለያየት ምናምን የሚል አለ። በቃሉ ምን ይሆን ያለ ይመስለኛል መሰለ እንዴ አሁን ዝም ብዬ ሳስበው የኤርትራና የትግራይ ቁርኝነት ታሪካዊ በለው ባህላዊ ቋንቋ በለው ምናምን በቃ የፈለገው የሚያያይ ሰው እንደሰው እንዴ እኛም ከቻይና ጋር እንገናኛለን በነገር ላይ ሰው በቃ ቋንቋ የሚባል እንደውም በሳባ ቋንቋችንማ ከቻይና ጋር ነው ፒክቶግራፍ አይደል ሁለቱ ስላዊ ቋንቋ ነው የሚጠቀሙት እኛ ደግሞ ኢትዮጵያን በሳባ ዘመን እኛም ስላዊ ቋንቋ ነው የምንጠቀመው ስለዚህ ተመሳስሏል እኮ ይደ ቻይና ጋር ለመገናኘት ስትፈልግ አይደለም ኤርትራና ትግራይ ኤርትራና ትግራይ ያለው የመገናኛ ነገሮችን ሁሉ ይበጣጥስና ቀድም የነገርኩ ነው ማለት ይሄንን እንዴት እንደምገልጾ ባላቀም ኤርትራ የኢትዮጵያ ፓርትነር ብሎ የሚያስብ ኃይላል በቃ አሁን ኤርትራ በትባልም በሐሳቡ ግን አሰብ ሂዶ ዋንቶ ተዝናንቶ ምን ብሎ የሚመጣ መሆር አለን እኔ እሱ አይደለም ችግሬ ይሄንን ሐሳብህ ለማገናኘት ግን አሰብን የኛ ናት ስለዚህ እኛን ለማድረግ ስትል ዋና ማዳከም ያለበት ትግራይ ነው ሆነም ቀረ ትግራይ ናት ከኤርትራ ጉዳይ እውቅና በመስጠት ቀዳሚው አክልል የምትሆነው ትግራይ ናት አይደለ ሀገር ነሻው ያለቻት ወይ 30 አመት ሙሉ ሲታገሉ 27ቱ ወይ 26ቱ አብሮ የታገሉ እንዳጠቀላይ ሆኖም ሲመጡ ደግሞ ያ ወደ አስመራ ቤተ መንግስት ይሄ ወደ 4 ኪሎ ቤተ መንግስት የገቡት አብሮ መጥቶ ስለዚህ የትግራይ በኩል ያለው ኃይል መድከም አለበት ግዴታ ነው እንዳይመስልህ ምናልባት በየውህና እየተመለከት ነው እንዳይሆን ኢሳያስና የኢትዮጵያ ጠቅላይ ሚኒስትር ተዋደው ኔቨር በጭራሽ ማይሆን ፕሬዚደንት ኢሳያስ አፈወርቂ ከኢሳያስ ጋር ያልተወዳጁ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ይወዳጁ እንዲያውም ጠቅላይ ሚኒስትር አብይ አህመድ ዝም ብለ ግላዊ ስብእናቸው የውህ አይደለ በቃ የውህ ናቸው ወይ ደግሞ ከሰው ጋር ቅርብ የሚሉ ናቸው አይደለ ወይ አላፊ አግዳሚው ሰላም ሲሉ ነው መታገኛቸው ስብእናዊ ክፋት ብለላት ገልጸው ትችላለህ እንደዚሁ ስታይ የጠቅላይ ሚኒስትር አብይ አህመድ ስብእናና ኢሳያስ አፈወርቂ ስብእና ያቸው እንዴ ኢሳያስ አፈወርቂ እኮ ካሜራ ላይ ጋዜጠኛ የሚገፈትሩ ሰው አይደሉ እንዴ ካሜራ ላይ ወይ ደግሞ እንደዚህ ያለፉ ሰው ወይ ጋርዳቸው እንትን ሸፈን ሲያረጋቸው አለኮ ቪዲዮ ላይ የተቀመጠ እንደዚህ የሚገፈትሩት በቃ ግልጽ ነው ስብእናቸው አግሬሲቭ ናቸው ስለዚህ ይሄንን ነገር እንዲያውም ሌላ ዳራ ያለው ይመስለኛል ያ አክሱም ሪፖርት እችን እየገለጸች ነው አሁን ከሪፖርቷ ጋር አይደል ያገናኘን ያለ ነው በዚህች ሪፖርት የተነሳ የሚመጡ መልሶች የኢትዮጵያ ሁኔታና ቀጠናው እንዴት ሊሆ ማን ምን ይፈልጋል የሚለው ግልጽ መታረግናት ያክሱምን አይ እንደዚህ ቆ አይደለም ሁሉንም ያካተተ አይደለም ሰው አልሞተም ምትል ከሆነ በቃ ነገራ በቃ እዚህ ጋር ምንም አንድ ሪፖርት አጭብጭቦ መቀበል አይቻልም በማንኛውም ሁኔታ አንደኛ ሰዎች ናቸው የሚሰሩት ሁለተኛ ተቋማት ናቸው የሚሰሩት ተቋማት የራሳቸው ፍላጎት አላቸው ሰዎች ደግሞ የራሳቸው ፍላጎት እና ጭብጨባ ሁለት ነው በቃ አንደኛ ለተቋሙም ታጨበጭባለ አሁን መንግስት አይደለም ብሎ ነው ያጨበጨበው ሐሰት ነው አላለም ባይዘወይ መንግስት አይ ሐሰት ነው ሳይሆን ለማይካድራ የሰጠው መልስና እሱ በጣም እዚህኛ እሱ በቃ ሌላ የሚያስተዛዝብ ነው ብለን ብለናል ማይካራን የተገደሉ ተማራሽ ናቸው ገዳይ ህዋት ነው ተባለ በቃ ምንም አንድና ሁለት የለም በአማራና በትግራይ ህዝብ ማለት ጠቡ እንዲቆሰቆስ ለተፈልጓል ነው እነት ማሰት ነው ያጥኞች ጉዳይ ነው ማይካራ ላይ የተገደሉን ሰው የሚያክል ሰው እኮ መተከል ላይ ተገደለው በኋላ ፕሮግራማችን ላይ እናያለን ኢቢሲ ዜና ሰርቶ ያቃል ፋና ሰርቶ ያቃል ፖለቲካ ፓርቲዎች መግለጫ ሰጥተውበት ያቃል አያውቁ ምትፈልገው እንትን ትላል ይሄ ያለ ነው በኤርትራና በአሰብ ጉዳይ ግን ቲፒኤልኤፍ 30 አመት አንዱ ተንሰራፍቶ ከተቀመጠበት ወንበር ይሄ ችግር ነው ቲፒኤልኤፍ ችግርን እንደ ምቾት ነበር የሚቆጥረው የነበረው ችግርን እንደ ፈተና እንደ መውጫ ነበር የሚቆጥረው እንደ አጀንዳ ነበር የሚቆጥረው መፍታት ይችል ነበር ያ ሁሉ ብሬን ያ ሁሉ አምሮ ያላችሁ ሰዎች ያ ሁሉ ልምድ ያ ሁሉ መፍለጥና መቁረጥ የሚችሉ ሰዎች ያሉበት ወንጉሩ የዚህን አገር ችግር በተለይም የኤርትራና የአማራን የትግራይና የአማራን መፍታት ይችል ነበር ግን ታይሚንግ ሲጠብቁ ፈንጁ ካለ ጊዜው ፈነዳ
ሚመስለኝ እኔ የኔ አረዳድ ማለት ነው። ዝርዝር በዚህ ጉዳይ ላይ 2-3 ሰዓት ልናወራ እንችላለን። የኢትዮጵያ መንግስት ግን አሁን ባለው ያክሱም ሁኔታ ላይ ሐሰት ነው አላለም ሪፖርቱ? ፍትህ ላሰፍን በሚችልበት መንገድ አይደለም የመጣው እንደገና እናጥናው ብሏል። ስለዚህ አምነስቲ ጋር ሆኖ አጥንቶ እንደገና ሐሰት ነው ካለን አምነስቲ ማውጣሳስቸ ነበር ሐሰት ነው ካለን እንደ መልካም ድል ነው ያለን ካይደለም እንደ ጠያቂነት ነው ያለን። የሚያሳስበው ግን እኔ ይህ ችግር በኢትዮጵያ መከላከያ ሰራዊት ወይም ደግሞ በኢትዮጵያ ኃይሉ ተፈጥሮ ቢሆን ፍትህ ታሰፍንበት ታገኘው ነበር። የኢትዮጵያ መንግስት ፍትህን ላሰፍንበት የሚችል መንገድ አይደለም የሚለው የኤርትራ ሰራዊትን ዚጉልልና ሸበሌ ፍርድ ቤት አቁሞ ሊከስፈልጎ ነው ወይንስ ፕሬዝዳንት ኢሳያስ አፈወርቂን በዚህ ሁኔታ ላይ እስኪ እርሶ እንደ አብዲ ሊምጡና ያንድ ክልል እንትን ከሆኑ እዚህ ማረሚያ ቤት ያስገባውትላችሁ ፈልጎ ነው ምንድን ነው የሚለው ትክክል አይደለም። ይህን ጉዳይ ፈጸመው የተባለው የኤርትራ ሰራዊት ነው። የኤርትራ ሰራዊት ፈጸመው ጉዳይ ላይ ደግሞ ኢትዮጵያ ለዋላይነት ተደፍሯል ነው እንጂ ማለት ምችለው ፍትህን ላሰፍንበት ምችልበት ምክንያት አልታየኝም፣ ፍትህ እንዳሰፍን አልቀሰቀሰኝም፣ አላነሳሳኝም የሚልበት ምክንያት ቀልድና ጆክ ነው የሚሆነው። የኤርትራውያን ፍትህ እኛ ሀገር ነው እንዴው ከመን ሰው ኢሳያስ ኮብዲ ሊያርልም እኮ እንዴ ምን ይያሉ እንደሆነ እኮ ገልብጠ ስታየው ችግር ነው። በዋናነት ግን ሀገር በዋናነት ጦርነት ነው። በሎሚ ውሮራ በሙዝ ውሮራ ወይም ለራባቸው እንደ ስፔን እንቁላል ውሮራ አይደለም የተጀመረው። በጦርነት ውስጥ የሚሞቱ ሰዎች አሉ። አምኖበት ፈርመው ለክልሌ ለሀገሬ ሰዋለሁ ብሎ የተሰለፉ የሰራዊት አባላት ከዛ ደግሞ በደም ፍላት ደግሞ ይገባ ወጣት በየቦታው ሊሰዋች ንጹሃን ግን ቤት ለቤት እየሄዱ ከሰባት ዓመት በኋላ በላይ ያሉ እድሜ ያላቸው ወንዶች ነገ ስለሚበቀሉ ግደሏቸው እየተባለ እየተገደለ አይሆንም። ይሄም አይሆነው ከዚህ በፊትም ብለናል። ኢትዮጵያ ከዚህ በፊት የተፈጠረባት ግፍ ይበቃታል። ይህ ሁሉ ችግር እኮ የግፋ እና የበደሉ አልክ ነው አይደል? አሁን እኮ ግፋተን ቀልቅሎ ተንቀልቅሎ ሄዶ እኮ ቅዱስ ቦታ ውስጥ እኮ ሊደፋ ደሙ ምንም አልቀረም። አክሱም ጽዮን እኮ በዚህ የግፍ ደም እኮ ለመታጠብ ምንም አልቀራትም እኮ። በጣን ፋንታ እኮ ሰው እየታረደ ነው ማለት ነው። ምንም እንኳን ቤተክርስቲያን ውስጥ አይደለም ቢልም ጠቅላላ ሐሳቤው ግን የሞቱበት ሐሳቤ ግን አክሱም ጽዮን ባል ላይ ትገባላችሁ አትገቡም? ከዛ እኛ ደውል እንደውላለን ህዝቡን እንጠራለን ህዝብ ውስጥ እልቂት ይፈጠራል በማለታቸው ካህናቱ ይህንን ተከትሎም የህወሓት ሰዎች ጉብታ ላይ መጣው ጦርነት መክፈታቸው እሱን ከመለሱ በኋላ እንደገና ወጣቶችን አሉ ብሎ ወደ ጭፍጨፋ መግባታቸው መነሻው አክሱም ጽዮንና አክሱም ጽዮን ነው። በጽላቱ ጉዳይ ነው መነሻው ማለት ነው። ቀጥታ ግቢ ውስጥ አጥሩ ግቢ ውስጥ አልሞቱም እሱን መሰረት ያደረገ አይደለም የዋዜማው ዕለት ነው መባሉ በቂ ባይሆንም አምነስቲ በግልጽ ባይነግረንም ግን ስንተረጉመው መነሻው ያን ይሄ ሰባዊነት አለ ከዛ መንፈሳዊ ሀብት አለ አይደል? መንፈሳዊ ሀብት ሁሉ ነው የተጋጨው። መንፈሳዊ ሀብትህን ሁሉ መሰረት አድርገህ ነው እየተጋጨ ያለው። እኔ እንደ ሪፖርቱ ላይ እንደ ተመለከትኩትና በኋላ ማቶ ፍሳ ተክሌ እንዳብራሩት ከሆነ ነገሮች ከዚህ የሚከፋ ሊሆኑ ይችላሉ። ከዚህ ያነሰ የመሆን እድላቸው ጠባብ ነው። መረጃውን ሰምቶ የሰጠው ሰው ነበር አልነበረ ሳይሆን ይሄ መረጃ ሐሰት ነው የሚለውን ኮንፊርም ማድረግ ሲቻል ነው። ከየትም አገኘው የትም አገኘው አየለን የሰጠው ይሄ አበበ አበበ እኮ ትላንት አልነበረም የሚለው ሳይሆን ይሄ መረጃ ስተት መሆኑን አክሱም ላይ ያልተፈጠረም የሚለውን ነገር መንግስት ማቅረብ ሲችል ነው። ያኔ የስታለ የሳተላይት ምስል አለ ምናምን እሱ ሁሉ ተው እሱ ሁሉ ሰከንዳሪ ነው። ቦታው ላይ ሂዶ ሬሳ አጽም ገልብጦ መቁጠር ይቻላል አይደል? ማይካራ ላይ እንደዛ ተመክሯን አይደል? ለመቁጠር ተመክሯል ይቻላል። ባይዘው የኢትዮጵያ ሰብአዊ መብት ኮሚሽን በዚህ ጉዳይ ላይ አክሴፕት አድርጓል አንዳንድ ጉዳዮች ተጠቅሷል እዚህም ውስጥ ጭፍጨፋለ በደላለ አምነስቲ ያጣራው ነገር እናመሰግናለን ብሎ ራሳቸው የሰብአዊ መብት ኮሚሽን ዶክተር ዳንኤል በቀለ ተናግሯል። ከዚህ በፊት በእሳቸው ጉዳይ ላይ ብዙ ተጋሩ አክቲቪስቶች አማራ ምናምን ሲሏቸው አንዳንድ ሪፖርቶች ታይም እና ጊዜ ይወስዳሉ ተቋማትና ሰዎች ማሽመድመድ አይገባም ስል ነበር። በተወሰነ መልኩ መስገን ያለባቸው ይመስለኛል እሳቸው አገር ውስጥ ሆነህ እንዴ ስንት ሰው ሲጨፈጨፍ እኮ የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው እኮ አልነበረም። በለለም ስራቸው ነው ማለት ነው። በጀት የለኝም ገንዘብ የለኝም ማለት ማሰባለብ በዚህ 3 አመት ይሄ ተቋም የመጣበት ርቀት ማሰባለብ ነው እውነት ለመናገር ማለት ነው። እኔ እዚህ ሀገር አሉ ከአንጻራዊ ደና ነው አሉ ከምንላቸው አንዱ ኢትዮጵያ ሰብአዊ መብት ኮሚሽን ነው። ኦሮሚያ ላይ ያወጣው ሪፖርት አይተናል። መተከል ላይ ማይካራ ላይ ያወጣውን አይተናል። ትግራይ ላይ የሞከራቸውን አይተናል። ጋምቤላ ላይ የሞከራቸውን አይተናል። ለነሱ መዘርዘር አይደለም ግን ተቋሙን ስለማያው ነው። ትላንት ኦሮሚያ ጅማ ላይ ያወጣውን አይተናል። በተደጋጋሚ ሌሎች ቦታዎች የሚያወጣቸውን አይተናል። በፍትህ ስርዓት ያልተለቀቁትን የኦሮሚያ ታሳሪዎች ጉዳይ አይተናል። የኢትዮጵያ ሰብአዊ መብት ኮሚሽን ኢትዮጵያ ውስጥ ነው በኢትዮጵያዊ አስተሳሰብ
በዚህ ሁሉ የተመጣጠሰ ቢሮክራሲና ሴረኞች መንግስት በግሩፕ በተያዘበት ፋይናንስ ሚለቀቀልክ በህረ ታይቶ በሆነበት አገር ውስጥ እንዲህ አይነት ነገሮች መመኮሩን አፕሪሼት እናደርጋለን። ይሄን ተቋም ወደ አሜሪካ ለብታረጋው ምን ሊሰራ ይችላል ነው። አሁን የአምነስቲ ኢንተርናሽናልን ሪፖርት ሳይ እነሱ ጋር ግንኙነት ኖሮት ሳይ ያው የራሴ ድርጅት ይቀርባል ብዬ ስለማምን ፐርሰናሊ ከአምነስቲ ልክ ሰውነት ኮሚሽን ለማመን እገዳለሁ። ለምን በራሱ ዜጎች ላይ መጨቀና የማዋሸት እድል አለው ብዬ አላስብም። ግብር በከፈልክ አገልግሎት ብለህ ገንዘብ በሰጠኸው በክብር የሰባዊ መብቴ አስጠባቂ ነኝ ብለህ አስመለህ ባሾምከው አንተ ላይ ሊዋሽበትና ሊነገርበት የሚችለው ምክንያት ጠባብ ነው ብዬ ማምን እንዳንድ ሰው ያረጋሉ ሰዎች ሲታይ ስለነበር። ስለዚህ የአምነስቲ ኢንተርናሽናል ሪፖርት በተመለከተ ሰባዊ መብት ኮሚሽንም ያላቸው ነገሮች አክሴፕት እናረጋቸው ናቸው። የኢትዮጵያ መንግስት ግን እሄ ትንሽ ሊሆን ይችላል የአምነስቲ ኢንተርናሽናል ከዚህ በኋላ በሚወጡ ሪፖርቶች ላይ ፍታዊ እሱ እንደሚለው ለመጠየቅ እንዲያመቸው ገለልተኛ በትክክል የተጣሩ የሰጡ ሰዎች መረጃውን የሚሰጡ ሰዎች በትክክል ተጨባጭነት ያላቸው በማይካራም ተረጠራቸው በግንፍልም ተረጠራቸው መረጃው ልክ ነው አይደለም የሚለው ማወቅ በሚያስል ደረጃ ለማድረግ እድል ብቻኛ እድል ያለው ብቻኛ አቅም ብቻኛ መብትና ብቻኛ ባለቤት የኢትዮጵያ መንግስት ነው። ሌሎች የሚጣሩባቸው ፍሬታዎች ላይ ጠርቷል አይደል? አብሮ አጣርቶ የኔም ሰዎች ነበሩበት የኢትዮጵያ ሰብአዊ ኮሚሽን ነበረበት። ስለዚህ እነዚህ የቀረቡት ባክሱሙም ሌላ ነገም ይቀርቡ ባዲግራፍ ይቀርም ይችላል እ በግጀት ሊቀርም ይችላል በሌሎች ሊቀርም ይችላል ዝም ብሎ ይቀር ነገር የለም ባይዘው የጊዜ ጉዳይ ነው። ለጊዜው ሰው በቃ ተገለለን ከኢትዮጵያነታችን የሚያጠናልን ሰው የለሚናገርልን ሰው የለም። እያንዳንዱ ጊዜ አለው እያንዳንዱ ነገር ጊዜ ስላለው ነው ጦርነት የመጣው አይደል እንጂ እኮ በሰልፍ ሁኔታ ስታየው እኮ ራስህን እንደሰጎን አፈር ውስጥ ቀብረህ ወይም እንደ መጽሐፍ ቅዱስ ዮናስ በሆነ ጊዜ በኋላ በነቀው የሚያስብል ነው አይደል? አማራ ክልል ሲደረግ የነበረው ትግራይ ክልል ሲደረግ የነበረው ህዋት ሲያርግ የነበረው ቅስቀሳ ሌሎች ሲያርግ የነበረው ቅስቀሳ እኮ ስታየው ምን አለበት ይህን ዘመን የሆነ ቦታ ተኝቼ ባሳለፍኩት የሚያስብል ነው። አሁን ይህን ላለማየት እየሆነ ያለ። ስለዚህ የኢትዮጵያ መንግስት እኔ ሰብአዊ መብት የሰብአዊነት ላይ የተፈጸመ ጭፍጨፋና ወንጀል ነው የሚለውን የአምነስቲ ሪፖርትን ብቻ ሳይሆን ቀጥሎ ሊወጡ የሚችሉት ላይ የእሱ እጅ ኖሮበት ኮንፊርም ተደርገው እንድንጸጸት እንድንማርበት ይቅርታ እንድንጠይቅበት ማድረግ ያለበት ይመስለኛል። አዎ እንደ ማጠቃለያም መንግስት ይሄን እንት ማድረግ አለበት። ምናልባት ይልክ እንደ ህፃናት ፊክሴሽን የሚባል እንትን አለ አይደል? ህፃን ልጅ አይተው ከሆነ የሆነች እቃ ታሳየውና እሷን እቃ ልክ ሊይዛት እየመጣ ሳለ በትራስ ሽፍን ስታረግበት ለዛ ልጅ ያቺ እቃ የለችም አእምሮ እንደዛ ነው የሚነግረው። ወይ ደግሞ የ20 አመት ሆኖ እጁ የሚጠባ ህፃን አይተው ከሆነ የፊክሴሽን የውስንነት አዎ ሰው አይተው ከሆነ መንግስትም እንደዚህ ይሆነ እንዳይሆን ፈራለሁ እኔ። ማለት ያየውን ነገር ያየ ይሆነ ነገሩን ሆኖ ሳለ ሁለት ቀን ስታልፍ በቃ እኮ አልሆነም ብሎ ለራሱ ይነግራል። በቃ እኮ ህዝብ ረሳው አሁን ተውት ሌላ ነገር እናርክ እንደዛ ሁሉም ይባባሉ ነው የሚመስለኝ። ከዛ ይልቅ ግን አንተ ያልካት መጨረሻ ትልቅ ነገር ይሄ ከችግር ብዛት በነገር ላይ ችግር ምር ብሎ ሲበዛብህ ራሱ ልብህ ይሰበርና ወደ መንፈሳዊነት ወይም ተቀይረ ወይ የሆነ ነገር ሆነ እስኪ ቅር ይቅር እንባባል እንድትባባል ትችላለህ። እሱ ምን ባባልበት ደረጃ ቢመጣ ደስ ነው የሚለኝ። እንደው ፈጣሪ ማዘን ስችል እኮ ነው ይሄ አሁን ምን መሰለህ የአምነስቲንም አላምንም የመንግስትንም አላምንም ህሊና የሚነግረኝ ሰባዊነትና ግለሰባዊነት ሃይማኖታዊነት አለ ብለህ ስትል ነው እሱም ይመጣው። አዎ እንጂ የአምነስቲንም ባንዲራ የኢትዮጵያንም ባንዲራ ይዘህ እንደገና ምትንቀሳቀስ ከሆነ እኮ ዋር ነው አሁን የሚቀጥም። አሁን የአምነስቲ ልክ ነው አየ መንግስት ሀሰት ነው ያለው ልክ ነው የሚሉት እኮ ዋር አይተናል እኮ ትላንትና እኮ ሙክታር ቢሽ ነው ምናምን የሚባል ልጅ እኛም ላይ እርምጃ እንዲወሰድ የጻፈ ልጅ ስለሆነ ስሙን ጠቅሰዋል። የሀሰተኛ ምስሎችን ቢሆን ተጠቅመን ይህን ነገር እናስተባብሉ ብሎ ሲስፋየ ነው ይሄኛው በቃ ዋር ነው። በዚህ በኩል ደግሞ ይኸው አምነስቲ እንዲያው ማሳነሱ አውጥቷል። 200 ያለውን 850 ያለውን 200 ብላችሁ አነበባችሁ ዜና የሚሉ ደግሞ አሉ አይደል? በእኛ በኩል አምነስቲ ብሎ ታንስላለን። እንዲህ አይነት ነገሮች እኮ ሪፖርቱንና የሚወጣው መረጃ ብቻ ዲፔንድ ነው አስቴር ነው። እንደ ሰው ግን ቁጭ ብለ አይደለም ንጹሃን አምስት ሰዎችን የገደለ ሰው የሞት ፍርድ ተፈርዶበት ከዛ ኢትዮጵያ አልፈረምም ብላ የሞት ፍርድ ተግባራዊ ሳታደርግ የቆየች ሀገር ሆና ይያለ ምን አለበት እንዲህ አይነት ነገሮች ባይፈጠሩ ብለ ካለሞነ ስታስበው እኮ ነው ይቅርታም ተበባለ። አሁን ባለው ግን ዳግም ጦርነት ነው። አው ወደ ሌላ ይወስድህ። አው ወደ ሌላ ብቻም ሳይሆን መንግስት ያለው ሁሉ ስህተት ነው ወይ ደግሞ የመንግስት ሐሳብ ሁሉ ወይ ሪፖርቶች መግለጫዎች
የሁሉም እነዚህ ሁሉ ጋጋታዎች የሚያስጠል ሁኔታን እየተፈጠረ ያለው ህግ ማስከበር ነው። ይሄው ጨረስኩ በሶስት ሳምንት እንጨርሳቸዋለን ሲሉ የነበሩት በ15 ቀን ጨርስናቸው ምናምን ሲሉ ትሰማለህ። እና አሁንም ድረስ አለ። እንዲያውም እኔ እየመሰለኝ ያለው እንደው መንግስትም አያቆም ብዬ አላስብም፣ ግን ወይ ደግሞ የረሱት የመንግስት አካላት ካሉ እንደውም ይሄንን ፕሮግራም እንደሚከታተሉም ስለምናቅ የኢትዮጵያ ነገር አሁን እየጀመረ ያለ እየመሰለኝ ነው። በቃ አሁን ነው እየጀመረ ያለው። ገና የትግራይ ጉዳይ ሞት ምናምን አሁን ትልቅ ሊመስል ይችላል። ኖ እንደውም ምንም አይደለም። ከሁኔታ ቀጣይ በዚህ ከሄድን ነው የምለው፣ በዚህ ከሄድን ቀጣይ የሚመጣው ይሄ ትንሽ ይሄ ነው የሚመጣውን ነገር ስናስብ። ግን አሁን ያለው ነገር ከማርገብ ደረጃ ከዚህ በፊት እዚህ የሚለው ከሆነ በቃሉ መረጃዎቹን ይውጡ ስንል ነበረ። ዓለም አቀፍ ሚዲያዎችን ሲገቡ ወይ ኔትወርክ ኢንተርኔት ምናምን ሲከፈት የዛኔ መንግስት የሚገባበት የሚወጣበት ቦታ እንዳያጣ ቢያንስ አሁን እያስተነፈሰ የቆይ ስንል ነበረ። ሁለት ፍሬ ከናፍሮች በዚህ ጉዳይ ሰርተናል። ስለዚህ አንዳንዴ ዝም ብሎ ከሚከሱን እኮ ቢሰሙንስ፣ ሶስት ገጽ ለመጻፍ የሚወስድበት ጊዜ እኮ እስኪ ምን እያሉ ነው እነዚህ ምንድን ነው የሚያወሩት ብለህ ብትሰማ እኮ የሆነ አንድ ነገር እኮ ታገኛለህ። ይሄ እኛ መርጠን መስማት ነው ያስቸገረን እንጂ ምንድን ነው እየሆነ ያለው ልብ ብለህ ማየት፣ የመረጃ ፍሰቱ አሁን ምን ሊሆን ነው እስኪ። ትላንትና አንድ የአረብ ሚዲያ ከመቼ እንደገባ አይታወቅም፣ አይተው ከሆነ የሀያ ምናምን ደቂቃ ፕሮግራም ሰራ። እጅግ የሚገርም ዓለም ሙሉ እየዞረ ያናወጠ ያለ መረጃ ነው። ይሄ አንድ ሚዲያ የአረብ ሚዲያ ነው የምልህ፣ ኒውዮርክ ታይምስ እየገባ ነው፣ እነ ቢቢሲ እና አልጀዚራ ሪውተርስ ምናምን እየገቡ ናቸው። እነዚህስ ምንድን ነው የሚሉት የሚወጡት? ጭራሽ ልክ እንደገቡ ደግሞ መንግስት ምን ይላል? እነሱ የሚሉት ሁሉ ሀቅ ላይሆን ይችላል ደግሞ እያለ ነው። አሁን እንደዛ አይደለም ማለት ያለብህ። ልክ ከእነሱ ጋርም እኛም እኮ መግባት ነበረብን። አዎ የእኛን እንኳን ተው፣ እነሱ ካልፈለጉን ምንገባ አይደለም፣ ጠይቀናል። ሀገራችን ስለሆነ ዝም ብለን መንቀሳቀስ መብት ነበረን፣ ግን ጦርነቱ ስለሆነ አልሄድንም፣ እነሱም አልጠሩንም። ግን መንግስት ማድረግ ያለበት ምንድን ነው? እኔ ምሳሌ መንግስትን ባግዘው ብዬ አስባለሁ። አንዳንዴ ዝም ብለህ ማለት ነው አገርህን ማገዝ ነው ብለህ ስለምታስብ በምንድን ነው ማግዙ? እውነተኛ መረጃ እንዲወጣ በማድረግ ማድረግ፣ ሀቁ እንዲታወቅና ህዝቡም እንዲረዳ ማድረግ ነው። ሌላ ነገር እኮ አይደለም። ስለደበቅከው የሚመጣ ነገር የለም፣ የምታወጣ ውጤት የለም። ሁመራ ኤርፖርት ላይ ባለፉ 30 ዓመት የተቀበረ መቃብር አውጥተን ዜና ያደረግነው እኮ ስለተደበቀ ነው አይደለም? ተደብቆ ነው። ይሄው እኮ የቡኖ በደሌና ሌሎች ጉዳዮች ላይ አማራዎች ተገለው ተገኝተዋል ተብሎ እኮ ተቀብሮ ስለቆየ ነው አይደለም? እዚህ ሰሜን ሸዋ ይህ የአማራ አንድነት ኃይል መስራቾች፣ የኢትዮጵያ አንድነት መስራች ፓርቲዎች 11 እንትን አጽም የወጣው እኮ ስለተቀበረ ነው፣ ጸጥ ስለተባለ ነው መረጃው። ያ ግን በሰዓቱ ወጡ ተለቅሶ ተቀብሮ ወይም ደግሞ ተወርቶ ቢሆን እየተማርክበት ትሄዳለህ። አሁንም ቢሆን እነዚህ ሚዲያዎች ገብተዋል፣ ሐሰተኛ መረጃ ሊያሰራጩ ይችላሉ። ሆን ብለው ላይሆን ይችላል፣ የሚሰጣቸው መረጃ ሶርሱ ፎልስ ሊሆን ይችላል፣ ኢንተረስት ያለበት ሊሆን ይችላል፣ ፍላጎት ያለው ምክንያቱም የብዙ ኢንተረስቶች። ይህን መንግስት ምድር ማድረግ ያለበት ቁጭ ብሎ እውነተኛ መረጃ በመስጠት ነው ማስቀረት የሚችለው። ቁጭ ብሎ እዛው እንዲህ ተብሏል፣ እነዚህ ያህል ሴቶች ተደፍረዋል፣ በሉ የሐኪም ማስረጃችሁን አምጡ። አዎ ተደፍረዋል፣ የተደፈሩት እንደዚህ እንደዚህ ነው፣ የስ ከዚህ በኋላ እንዳይደፈር እናደርጋለን በማለት እንጂ እዚሁ ነህ ይዞ የሚወጡት መረጃ ሐሰት ሊሆን ይችላል ብለህ ከዛ ወደ ድራፍት ቤት የምትሄድ ከሆነ አሁንም ቢሆን ችግር ነው። መንግስት በመረጃ አሰጣጥ ላይ የመረጃ ምንጭ ተቋሞቹን ማጠናከር አለበት። ይህ የኮማንድ ፖስት ሴክሬታሪ ምናምን የሚባለው ዓለም አቀፍ ጫና ብቻ ሲመጣ አይደለም። ከዚህ በፊት አንተ አንስተዋል፣ እኛ የሚደርሱ መረጃዎች እኮ ብንናገራቸው ለራሳችን እናፍራለን፣ ዝም ብለን የተሆናቸው ብለናል። ይህ የምናደርገው ምንድን ነው? ለህዝቡ አንድነት፣ ለመንግስት ጥንካሬ፣ ለሀገሪቱ ሁኔታ አይጠቅምም በማለት ነው እንጂ ወንጀል ወይም ችግር ስላልሆኑ ሰዎች ስላልተበደሉ አይደለም። እንደ ሚዲያም የማስተጋባት ልክ አይደለም፣ ችግርን ብቻ መንገድ ልክ አይደለም ብለን ስለምናምን ነው። እነሱ እንኳን ምንም እንኳን መርጠው እኛን አታክ ለማድረግ በመንግስት ደረጃ ቢመጡም መርጠው፣ እኛ ግን መርጠናቸው አታክ አድርገናቸው አናውቅም፣ አናስበውም። ሌሎች ሚዲያዎች እንደዚህ። ስለዚህ ዓለም አቀፍ አሁን ዶቼ ቬለ ይዞት የወጣውን ሪፖርት አይቻለሁ። ፍራንስ 24 የዘግቧቸውን አይተናል። እዛ መቀሌ ሆኖ ማለት እዛ ላይ የመንግስት ኃይሎች መልስ ማቅረብ ሚዛናዊነታቸውንም ሚዲያዎችም እንዲጠብቁ አለን፣ መልስ ምንሰጥ ሰዎች አለን በዚህ ጉዳይ ላይ መረጃችሁ ልክ አለመሆኑ መሆኑን በእኛም ሳይድ እንድታዳምጡ እንፈልጋለን የሚሉ ሰዎች መገኘት አለባቸው። በጋንታ ስለመራኸው ሚዲያው ካሜራው ስላልቀረጸ የተቀረጸበት ካሜራ ስላላስተላልፈው ጋዜጠኛው ህሊናው ላይ የሚቀሩ ነገሮች በሙሉ ነገ የሚጻፉ ዜና የሚሆኑ ሀተታ የሚሆኑ ናቸው።
አሁን መንግስት ማያምነው ኔክሊን አናግሮን አላናገረም ኢንተርቪው ያረጋ የሚያወራው የሚያዩ የሚሰማው እያንዳንዱ ነገር ነገም ይጽፈው ነው ነገም ይናገረው ነው ጋዜጠኛ ነው ምንም ነገር የለውም በቃ ማጠራቀም ነው ከዛ መበጠስ መበተን ነው ሌላ ነገር ኩስራ እኮ የለውም እኮ እንደውም ይሄም ቅንጦት እንዳይሆን እንጂ በዚህ ሪፖርት እንዳው ማስተካከና ከሱ ጋር ምን ልክ ምናወራው እኮ እርዳታ ሚላኩ መኪኖች አንዳንዶቹ እኮ የት እንደገቡ ማይታወቁ ሁለት ሶስት የሚሆኑ ወደ ግራ ታጥፎ ሄዱ ይሄው ራሱ የሚባልበት ወሬ ሳይሆን የጊዜ አስተራሩ 8000 ኩንታል ወደ ሌላ ቦታ ሊወጣ ስል ይጃለው አለ አዲግራት ላይ ምናኑ ሽረና አዲግራት ላይ ወዴት እንደሚወጣ እናቃለን ከዚህ በፊት ምን ብለዋል እኛ 10 መኪና ቢላክልን ሁለቱ ነው እኛ ጋር የሚደርሰው ስምንቱ ወደ ኤርትራ ይገባል ሚሉ ሰዎች መጥተዋል እኮ በአደባባይ በሚዲያ መንግስቲን ማጠናከር አለበት ብረት የጭነት መኪና ምናም እንዳይወጣ ወደ አማራም ወደ እንትንም እየተሻገረ ነው ይሄን ያሊዘናን ብለዋል አይደል የክልሉ መንግስት ይሄንን ማስተካከል ትግራይ ሰላም እንዲሆን ከተፈለገ ሰላም የሚሆኑ በእውነትና በእውነት ነው እንጂ ባንድ ቀን ጨብጥነዋል ባይዘው እኮ ያሰተኛ መረጃዎች እኮ ናቸው እዚህ ያረሱን አይደል ሐሰተኛ መረጃዎች ምን ነበሩ በዋተኩል የነበረው ፕሮፓጋንዳ አስቡ አዲስ አበባ ለኛ አንሰማም አዲስ አበባ በአንድ ሰዓት ውስጥ ነው ምን አርመጠምጠው ሲሉና አቶ ስዩም መስፍን እና አምባሳደር ስዩም መስፍን ነፍሳቸውን ይማርና አዲስ አበባ ላይ ፈጠረ የነበረው ጭንቀት ታስተውሳለህ ዛት ኖት ሪል ይሄ ፕሮፓጋንዳ ነው አስመራንም ሌሎችን ባንዴን መታለን ሲሉ ፕሮፓጋንዳ ነው የኢትዮጵያ መንግስትስ ማስክ ነው መልከው እንጂ ነው የጥይታልቅም ሲል ፕሮፓጋንዳ ነው ህዋት እንዲህ ብሎ ነው እንጂ ነው ለመታረቅ ፈልጋለሁ ሲል ፕሮፓጋንዳ ነው ህዋት ለርቅብኛ ምሰውልክ ያለው ስልስ ፕሮፓጋንዳ ነው ማይፈልጋቸውን ከራሱ ጋር ግንኙነት የላቸውን በብሔርም በሚንም በልዩነት ያሉትን ለትርፍራፊ ሰዎች እዚህ ስላስቀመጠ ርቅ ፈልጋለሁ ይል ነበር እነዚህም ለርቅ ልከናን ይላሉ እርስ በራሳቸው ፕሮፓጋንዳ ሲሰሩ ሲካካዱ ቆይተው መጨረሻው አሁን ያለንበት ወደቀ አሁን ካለንበት ከወደቀ እንደማ ምን ወጣው በፕሮፓጋንዳ አይደለም ሰላም ነው ስለተባለ ትግራይ ኤሌክትሪኩን ተናቆርጦታል ዘግቶታል አስገብቻለሁ አስወጥቻለሁ ስላል ሳይሆን አውነተኛ የሆኑ ነገሮች መታየት አለባቸው በቃ ችግር ካለ አለ ችግሩን የፈጠረው ሰው እንዲጠየቅ ማድረግ ሁለተኛ አማራጭ ነው መጀመሪያ ችግሩን ማመን ችግሩን ስታመን ነው መፍትሄው የምታገኘው ችግራችን ብናመን ነው የሚሻለው ወይንስ ችግሩን አንተ ብቻ ስላወቀው ስላዳፈንከው ነገ አይመጣም ለማለት ነው አዎ ይሄ አሳሳቢ ነው መንግስት ልክ ያማረ ልብሱ ላይ ነጭ ልብስ ላይ ያለው አንድ ጠብታ ቆሻሻ እንዴ ያምራል ተው ለምን ታጸደዋለ እንደውም ፋሽን ነው ከሚለው አካል ይልቅ እኛ የቆሸሸው ነጭ ልብሱ ላይ ያለው የቆሸሸው መንግስታችን ይሄ ቆሽሻል ብለን ምን ነገር ሰዎችን ቢደግፈን ይሻላል ብዬ ነው ማስበው በዚህ አጋጣሚ ምክንያቱም ጎኑ ላይ ያሉ ሰዎች ወይ አጠገቡ ላይ ያሉ ሰዎች ምን ይያሉ እንደሆነ አላውቅም አጠገቡ ስለ ዱባይን ማንሳት ይችላል ሳውዲ አረቢያ ማንሳት ይችላል ወይ ሀገር ውስጥም ደግሞ ያሉ በመንግስት አማካሪነት ደረጃ ነገዱ አንድ አርጋቸው እሳቸው በልዩነት ነው ማየውኔ ወይ ስለሳቸው ሌላ ጊዜ ያወራሉ እንጂ ነገዱ አንድ አርጋቸው ያሉበት አማካሪ ቡድን ነው እንደዚህ ይሆን ያለው ለለም ይችላልው ነው ፐርሰናሊ በግሌ እኔን የሚመለከት ነው ስለዚህ ወይ እሳቸው የሉም ማለት ነው ለኔ የእሳቸው ጉዳይ ሌላ ነገር ስለማቀና ስለዚህ እንደዚህ ትልልቅ ያሉን ሰዎች የታርገናቸው ነው እንደዚህ ይሆን ያለ ነው ማውራት አለብን ማሰብ አለብን የትግራይ ምናምን ያልከው በቂ እንዲያው ዝም ብለን ወይ ጋዝጥኞችም ነን እንጂኮ እንደሰው እናውራ ቢባሉ እኮ አት ነገር ታወራለህኮ ምን እየታሰበ እንደሆነ ግልጽ እኮ ነው ምንም ምን ያሀገር ይሄን ለማወቅ ብዙ ገጽ ማንበብ አይጠበቅብኝ ወይ በቃሉ ብዙ ሪፖርቶች ሰብስቦ አናሊሲስ ያረገ ቻርት ወጥሮ ኦኬ ከዚህ ጋር ምናምን አይጠበቅብም በቃ ብላክ ኤንድ ዋይት ግልጽ የሆነ ነገር ነው ትግራይ ውስጥ የሆነ ያለው የሆነ ኃይል በቃ ትግራይ ሰላም ዳቶም ይፈልግ ሊኖር ይችላል ኃይል ስል ኢትዮጵያ ውስጥ ብቻ ማለለም ውጭም ሊሆን ይችላል እንደዛ አይነት ኃይል ሊኖር ይችላል እንጂ ትግራይ ሰላም ለማድረግ እየሰራ ነው ስትል ሂደ ሰላማውን አደፍረሰ እንዴት ነው ሰላም ለማድረግ እየሰራው ነው የምትለው ማይመስል ነገር አንጻራዊ ነው የምታየው እንዴ አሜሪካ ሊባኖን ላይ የነበረው ሂዝቦላ ለምን ነው ማትመታው ኢምራን ካህን አሜሪካ ላይ ሲመላለስ ለምን ነው ማትገድለው ህዝብ ነበርዋ በቃ የህዝብ መሪ ነው ህዝብን ኮ ነው የምታከብረው አይደለ ህዝብን ነው አሁን ህዋሃት ሸለለ ምን አለ ባዚ ወይ ስለ ህዋሃት እኔ ብዝም እንትን አይለኝም ጦርነቱ ህዋሃትና የፌደራል ፖሊስ ብቻ አድርጎ ሌላ ነገር ቢፈጠር ወይ ሰላም ቢመጣ እሰየው አንደኛው እልልልም ለሆነ እኔ
ግን ውቅሮ ላይ ግን ከባድ ብረት ሲተኮስ አየው እኮ ነው ማለት ቪዲዮ ላይ ቀበሌ ስንት ነው የሚባለው 3 ከባባድ ብረቶች ማል ቤት ላይ ሲወድቁ አየው እኮ ነው ማለት ነው። ምን ማለት ነው ይሄ ጦርነት አይደለም እንደዚህ አልመዳ ምን ይሰራል አልመዳ ጨርቃ ጨርቅ ለዛውም እኮ የመከላከያ ጆክራሽ ይሄ የፖለቲከኞቻችንን ፕሮፓጋንዳ ተውና በሚሳኤልና በሮኬት በድሮን እየተናፋህ እየዋልክ ህዝብንም እየጨፈጨፍ እየዋልክ የፖለቲካ አሳስብ ልዩነት ነው ብትል ግራ ሊገባንም ይችላል። በዚህና በእናጠቃል መልካም ነው ግን በመጨረሻ የአክሱም ጭፍጨፋ ጉዳይ ተነስተ ሪፖርት ስለቀረበ ሐሰትነትና ወነትነቱን የሚለውጣው የቁጥርና የሁኔታዎች በየተደረገበት ለት የድርጊቱ ምክንያት ሊሆን ይችላል እንጂ አክሱም ላይ ጭፍጨፋ አልተካሄደም ይል መረጃ ቀጥሮ ይመጣል ብዬ አላም ለምን የጭፍጨፋው ኃይል ሌላ ነው ሚል ሊመጣ ይችላል እንጂ ወይም ደግሞ የተጨፈጨፈ ቁጥር ይሄን ያክልናቸው የተጨፈጨፈው እዚህ ምክንያት ነው ሊመጣ ይችላል እንጂ በተለያየ ኃይሎች ይሄንን አሰት ነው የሚል ነገር የለም ብዬንም ማምነው ለምን ከዚህ በላይ ነው ተደርጓል ብለን ስናስብ ነበር ነው አይደል ሲወጣ የነበረው መረጃ አምስት ዞት ይወጣል ባይ ዘ ወይ አሁን ልክ የኦሮሚያን ሰብአዊነት ኮሚሽን ሲወጣ ከፍተኛ ቁጥር እና ከፍተኛ ጭፍጨፋ መጠን ከፍተኛ በደል በግሩፕ ሲፈጠር ነበር የተባለው ቁጥር ቀንሶ በመንግስት ማብዛኛው እንደተፈጠረ ይዞ ሲወጣ ተመልክተናልና ግን እንደዚህ አይነት ጉዳዮች ከፕሮፓጋንዳ ያለፉ ለተቋማት ሰብአዊነት ለሚሰማቸው ኃይሎች ቢሰጥና መታረምም ቢቻል መልካም ነው ብዬ አስባለሁ። ይሄን አጀንዳ ራሱን ምክንያት አድርጎ ግን ሌላ ጦርነት መፍጠር እንደገና ይሄን ሌላውን ችግር ማምጣት ነው የሚሆነው። አዎ ይሄን እንደ ተርኒንግ ፖይንት ወይ ደግሞ መለወጫ እንደሆነ ነው መሰጋው። ሁሉም ነገር ደግሞ ለፖለቲካ መማገድ ደግሞ ጥሩ አይደለም። ስትበላም ፖለቲካ፣ ስትጠጣም ፖለቲካ፣ ሞትም ፖለቲካ፣ ብሔርም ፖለቲካ አድርገህ የትም አይደረስምና እንደዚህ እንዳይሆን ነው መፈራው። በመጨረሻም የሚመለከታቸው አካላት ከሞት በላይ ኢትዮጵያ የምትባል ሀገር ላላዊነቷ ተደፍሯል የሚል ሌላ ኮንሰፕትም እየመጣ ስለሆነ ሌላ ሐሳብ ሌላ ጭብጥ እየተነሳ ስለሆነ ይሄንን መንግስት እንዴት ነው መፍታት ያለበትም ከወዲሁ መዘጋጀት አለበት ብዬ አስባለሁ። ከመንገድና ከተለያዩ ፕሮጀክቶችንም መሰረተ ድንጋይ ከመስቀመጥ ጎን ለጎንም ይሄንን መታሰብ አለበት። የኤርትራ ወታደር ጭራሽ አክሱም ውስጥ ገብቶ እንደዚህ ሆነ የሚለው እኔ በግሌ ወይ እንደ ጋዜጠኛ ኮና ቃልን እኮ እንደ ግለሰብ በጋዜጠኛ መታገን እዚህ ወይ 4-5 ካሜራ ላይ አፍጣግን ማለት ያለብህን ይሄንን ነው የምትለው። ከዚህ ውጪ ሌላ ምንም ስለማትል ነው ተመልካቾቻችንም የሚመለከታቸው አካላትም በዚህ ልብ እንዲሉ ለማሳሰብ ነው። በዚህ ቃል አለ ተመልካቾቻችን የዛሬ አፍሪካን አፍሪ ፕሮግራም አምነስቲ ኢንተርናሽናል በ25 ገጹ ያወጣውን ሪፖርት ያክሱም ከተማ ግድያን በተመለከተ ነበር ውይይት ያደረግነው። አብረናችሁ ቆይታ ያደረግነው በቃል አላምረውና እንዲሁም የሀገር ተክለብርሃን ነበር። ሰላም